አርእስተ ዜና፣ ብራይት ዲያግኖስቲክስ ማዕከል ስራ ጀመረ። ቡኻሪ ኢስላሚክ አሶሲሽን ተማሪዎችን አስመረቀ። በህገ ወጥ መንገድ ነዳጅ ሲሸጡ የነበሩ የተባሉ ግለሰቦች በቁጥጥር ስር ዋሉ። የሀውቲ ነፃ አውጭ ቡድን ቴልአቪቭ ላይ ድንገተኛ ጥቃት ሰነዘረ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክብራትና ክብራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። ቡኻሪ ኢስላሚክ አሶሲሽን ለሰባት ወራት በኦንላይን የቂራአት መርሃ ግብር የቁርአን ትርጉም እንዲሁም የተለያዩ የቂራአት አይነቶችን ሲያስተምራቸው የነበሩ ተማሪዎችን በዛሬው ዕለት አስመርቋል። በዝግጅቱ ላይ የቡኻሪ ኢስላሚክ አሶሲሽን አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። እንዲሁም የተመራቂ ቤተሰቦች ተገኝተዋል። በመሰናዶ በእንግድነት የተገኙ ሼኾች እንደተናገሩት ተማሪዎቹ ያለባቸውን የስራ ጫና ተቋቁመው እዚህ መድረሳቸው የሚያስመሰግናቸው ነው ብለዋል። በህገወጥ መንገድ ነዳጅ ሲሸጡ ነበር የተባሉ 22 ግለሰቦች በቁጥጥር ስር ዋሉ። በህገወጥ መንገድ ነዳጅ በመደበቅ ሲሸጡ ነበር ያላቸውን 22 ግለሰቦች በቁጥጥር ስር ማዋል መባሉን የሐረሪ ክልል ፖሊስ ኮሚሽን አስታወቀ። ግለሰቦቹ በሐረር ከተማ በህገወጥ መንገድ ነዳጅ ሲሸጡ በቁጥጥር ስር መዋላቸውን በኮሚሽኑ የወንጀል ምርመራ ዘርፍ ምክትል ኮሚሽነር ረመዳን ጅብሪል ተናግረዋል። በሁሉም ወረዳዎች በተደረገ ጥናት 1518 ሊትር በጀሪካን እና በፕላስቲክ ጠርሙሶች የተሞላ ነዳጅ ተይዟል ማለታቸውን የኮሚሽኑ መረጃ አመላክቷል። የነዳጅ ማደያዎችን በዚህ ህገወጥ የነዳጅ ንግድ እጃቸው እንዳለበት በመግለጽ በቀጣይ ተገቢው ማጣራት ከተደረገ በኋላ ህግ እርምጃ እንደሚወሰድ አረጋግጠዋል። የቁጥጥርና ክትትል ስራውም ተጠናክሮ እንደሚቀጥል ነው መረጃ ያመላክተው። የዘንድሮ የ12ኛ ክፍል ፈተና በሰላም መጠናቀቁ ተገለጸ። የ12ኛ ክፍል መልቀቂያ ፈተና 44 ሴት ተፈታኞች ፈተናውን እየወሰዱ በመውለዳቸው ምክንያት ፈተናውን መጨረስ አልቻሉም የተባለ ሲሆን በመጪው ዓመት ከመደበኛ ተማሪዎች ጋር ለፈተና እንደሚቀመጡ ትምህርት ሚኒስቴር በሰጠው መግለጫ አሳውቋል። በ2016 በተሰጠው የ12ኛ ክፍል ሀገር አቀፍ ፈተና ወደ መፈተኛ ክፍል 354 ተማሪዎች ስልካቸውን ይዘው ለመግባት በመሞከራቸው 154 የሚሆኑት ከፈተና ጣቢያ እንዲወጡና ፈተናውን እንዳይወስዱ መደረጉንም ትምህርት ሚኒስቴር ተናግሯል። ከዚህ በተጨማሪም ተፈታኝ ተማሪዎች ወደ መፈተኛ ጣቢያ ሲያመሩ አደንዛዥ እጽ፣ ጥይት፣ ጫት፣ ሲጋራ እና ሌሎች የተከለከሉ ቁሶችን ይዘው ተገኝተዋል ተብሏል። እነዚህ ተማሪዎች ፈተናውን ቢወስዱም ውጤታቸው ይሰረዛል የተባለ ሲሆን 12 የሚሆኑ ተማሪዎች በእቃ ስርቆት እና በዲስፕሊን ግድፈት ምክንያት ተይዘዋል። በ2016 የ12ኛ ክፍል ሀገር አቀፍ ፈተና ከተፈተኑ ተማሪዎች መካከል አንድ ተማሪ በህመም ምክንያት ዋቻሞ ዩኒቨርሲቲ ላይ ህይወቱ ሲያልፍ፣ በአማራ ክልል ተፈታኞች ወደ ፈተና ጣቢያ ሲያመሩ በታጣቂዎች በተከፈተ ጥቃት አንድ ተማሪና ሌሎች ሁለት ተማሪዎች ህይወታቸውን አጥተዋል። ሶስት ፈታኞች የፈተና ወረቀት በአግባቡ ባለመያዛቸው የተባረሩ ሲሆን ቁጥራቸው ያልተገለጹ ሌሎች ደግሞ ለተፈታኝ ተማሪዎች ስልክ ለማቀበል ሲሞክሩ እያያዛቸውን ትምህርት ሚኒስትሩ በሰጡት መግለጫ ጠቁመዋል። የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ቅንጅታዊ አሰራርን ማጠናከር ያስፈልጋል ተባለ። የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ቅንጅታዊ አሰራርን ማጠናከር እንደሚያስፈልግ ከኢትዮጵያ መገናኛ ብዙሃን ባለስልጣን በኩል የተሰጠው መግለጫ አስገንዝቧል። በህዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል ከኢትዮጵያ መገናኛ ብዙሃን ባለስልጣን ጋር ውይይት አድርጓል። የቋሚ ኮሚቴው ሰብሳቢ እውነት ያለነ በውይይት መድረኩ እንዳሉት የጥላቻ ንግግርና ሐሰተኛ መረጃ ስርጭት ችግርን የመከላከል ስራ ለአንድ ተቋም የሚተው አይደለም። ችግሩ ስለሚያስከትለው ጉዳት የህብረተሰቡን ግንዛቤ ለማሳደግ ምክር ቤቱ ከአባላቱ ጋር በመሆን የክረምት ስራቸውን አንዱ አካል አድርገው ሊሰሩበት እንደሚገባ አስገንዝቧል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ በበኩላቸው የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመግታት በሚደረገው ጥረት የቋሚ ኮሚቴው አባላት የሚያደርጉት ድጋፍና ተሳትፎ ወሳኝነት እንዳለው ገልጸዋል። 1090 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገር ቤት ተመለሱ። በሳውዲ አረቢያ በችግር ውስጥ የነበሩ 1090 ኢትዮጵያውያን በዛሬው ዕለት ወደ ሀገራቸው ተመልሰዋል። በሶስት ዙር በተከናወነው በረራ ወደ ሀገር የተመለሱ 1036 ወንዶች፣ 52 ሴቶችና 2 ጨቅላ ህጻናት ሲሆኑ ከተመላሾቹ መካከል 33 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና ክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራ እየተሰራ ይገኛል። ካለፈው ሚያዝያ ወር ወዲህ በቅንጅት በተሰራው ስራ እስካሁን ከ65 ሺህ በላይ
ኢትዮጵያውያንን ወደ ሀገር መመለስ ተችሏል። ብራይት ዲያግኖስቲክስ ማዕከል ስራ ጀመረ። በዛሬው ዕለት ብራይት ዲያግኖስቲክስ ማዕከል ስራ መጀመሩን አስመልክቶ መግለጫ ሰጥቷል። በዚሁ መግለጫ ላይ የተለያዩ የኮልፌ ቀራኒዮ ክፍለ ከተማ አመራሮች፣ የተለያዩ የባንክ አስተዳደሮች፣ ባለሀብቶች፣ የምርመራ ማዕከሉ ባለድርሻ አካላት ተገኝተዋል። ድርጅቱ ለአካባቢው ነዋሪዎች ትልቅ ጥቅም እንዳለው የድርጅቱ ዋና ስራ አስኪያጅ አቶ አብድራህማን ገልጸዋል። እንዲሁም የእንኳን ደህና መጣችሁ መልእክት አስተላልፈዋል። ማዕከላችን እጅግ ዘመናዊ በሆኑ የሕክምና መሳሪያዎች በመታገዝ በዘርፉ ልምድ ባላቸው ስፔሻሊስቶች የተደራጀ ማዕከል ነው ሲሉም የድርጅቱ የቁጥጥር ቦርድ ሰብሳቢ ዶክተር ጀሚል አስረድተዋል። በማዕከሉ እየተሰጡ ያሉ አገልግሎቶች እጅግ ዘመናዊ በሆኑ የህክምና መሳሪያዎች የተደራጀ ሲሆን ማዕከሉ በሳምንት 7 ቀን ለ24 ሰዓት አገልግሎት እንደሚሰጥ ተገልጿል። በማዕከሉ የተለያዩ አገልግሎቶች እንደሚሰጡ ገልጸዋል። የደረትና የመተንፈሻ አካላት ራጅ፣ የእጅና የእግር ክፍሎችን ያጠቃለለ ራጅ፣ የአከርካሪ አጥንት ራጅ፣ የኩላሊትና የሽንት ፊኛ ራጅ፣ የራስ ቅል፣ የአፍንጫ እንዲሁም በአልትራ ሳውንድ የታገዘ የባዮፕሲ ምርምር፣ የደም ስር አልትራ ሳውንድ፣ የማህፀንና ጽንስ አልትራ ሳውንድ፣ አጠቃላይ የሆድ ዕቃ ክፍል ምርመራ ይደረጋል ብለዋል። ኤምሬትስ የሱዳንን ቀውስ ለማስቆም የሚደረጉ እንቅስቃሴዎችን እደግፋለሁ አለች። ባለፈው ዓመት ሚያዝያ ወር የተጀመረው የሱዳን ጄኔራሎች ፍልሚያ ሚሊዮኖችን አፈናቅለው ካርቱምን ለከባድ የሰብአዊ ቀውስ አጋልጧል። አረብ ኤምሬትስ የሱዳን ግጭት እንዲቆም የሚያስችሉ ሁሉንም አማራጮች እንደምትደግፍ አሳውቃለች። የሀገሪቱ ፕሬዚደንት ሼክ መሐመድ ቢን ዛይድ በሰጡት ጋዜጣዊ መግለጫ ከሱዳን ሉዓላዊ ምክር ቤት ሊቀመንበር ጀኔራል አብዱልፈታህ ጋር መነጋገራቸውን አስታውቀዋል። በውይይታቸውም ሱዳን ከገባችበት ቀውስ በምትወጣበት ጉዳይ ላይ መነጋገራቸውን የኤምሬት ዜና ወኪል ዋም ዘግቧል። ፕሬዚደንት ሼክ መሐመድ ቢን ዛይድ በዚህ ወቅት እንዳሉት ለሰላማዊ ንግግር ለሱዳናውያን ፍላጎት፣ ደህንነትና መረጋጋት ቅድሚያ መስጠት እንደሚገባ አሳስቧል። ኤምሬትስ በአስቸጋሪ ሁኔታ ውስጥ ለሚገኙ ሱዳናውያን የሰብአዊ ድጋፍ መላኳን እንደምትቀጥል በመጥቀስም ሁሉንም የሰላም አማራጮች እንደምትደግፍ ነው ፕሬዚደንቱ ያነሱት። ኦማር ሐሳን አልበሽርን ለመጣል የተባበሩት ጄኔራል አብዱልፈታህ አልቡርሃን እና ጄኔራል ሐምዳን ዳጋሎ ልዩነታቸውን በንግግር ለመፍታት አለመፈለጋቸው በቋፍ ውስጥ የነበረውን የሱዳን ሕዝብ ለከፋ ስቃይ መዳረጉን ቀጥሏል። የሱዳን ተቀናቃኝ የፖለቲካ ኃይሎች በግብፅ ተገናኝተውም በዚሁ ጉዳይ መምከራቸው ተሰምቷል። የሀውቲ ነፃ አውጪ ቡድን በቴላቪቭ ድንገተኛ ጥቃት አደረሱ። የሀውቲ ነፃ አውጪዎች ኃላፊነት በወሰዱበት ጥቃት አንድ ሰው መገደሉንና ሌሎች 4 ሰዎች መቁሰላቸውን የእስራኤል ጦርና ድንገተኛ አደጋዎች አገልግሎት አስታውቋል። የእስራኤል ዋና ከተማ የሆነችው ቴላቪቭ ሳማድ 3 በተባለ ኢራን ሰራሽ ድሮን መመታቷን ነው የእስራኤል ጦር የገለጸው። የሀውቲ ነፃ አውጪ ቡድን ኃላፊነቱን በወሰዱበትና በኢራን ሰራሽ ድሮን በማዕከላዊ ቴላቪቭ በዛሬው ዕለት በደረሰው ጥቃት አንድ ሰው መገደሉንና ሌሎች 4 ሰዎች መቁሰላቸውንና ጦሩና ድንገተኛ አደጋው አስታውቋል። ይህ ፍንዳታ የተከሰተው የእስራኤል ጦር ደቡባዊ ሊባኖስ አንድ ከፍተኛ የሄዝቦላ ኮማንደርን መገደሉን ካረጋገጠ ከሰዓታት በኋላ ነው። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የምሽቱ መረጃዎቻችን በዚሁ ተገባደዱ። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።